አቶ ኃይለ ስላሴ ግርማይ የሐውዜን ከተማ ነዋሪ ሲሆኑ ከ34 ዓመታት በፊት በከተማዋ የአንድ ባለ አንድ ፎቅ የዘመኑ ዘመናዊ ሆቴል ባለቤት የነበሩ ናቸው። በከተማው በገበያ ቦታ መሀል ላይ የተገነባው ሆቴሉ ባለ አንድ ፎቅ በመሆኑ የደርግ ሚጎች ከሚጥሉት ናፓል ቦምብ ያድነናል ብለው የተማመኑ ንጹሐን ገበያተኞች ተስፋቸውን ሳይሰምር ቀርቶ እላይ ላያቸው ላይ ተደርምሶ ከ320 በላይ ህይወት ጠፍቶበታል ሲሉ ተናግረዋል። ላይ ያለው ነው የሚፈርሰው እንጂ ታችኛው ያለው አይፈርስም በሚል የተነሳ ሁሉም ሲገባ፣ እንደገና ደግሞ ሁለት ሚጎች መጡ። ሁለት ሚጎች መጥተው ሲዞሩ እንደገና ህዝቡም እየጨመረ ገባ። ሲገባ አይተውት ወደዚህኛው ቦታ ናፓል ቦምብ ጥለው ከ320 እስከ 350 የሚሆን ህዝብ በዚች ቦታ አልቋል። ዕለተ ረቡዕ ሰኔ 15 1980 ዓ.ም ከመላ ትግራይና ጎረባች አካባቢዎች እየመጣ ገበያተኛ በዘመኑ የደራ ገበያ ከሚከናወንበት የሐውዜን ከተማ ገበያ ላይ ተሰባስበዋል። በትግራይ ህዝብ ትግል እየተሽመደመደ የመጣው ፋሽስቱ የደርግ አገዛዝ አሳውን ለማጥፋት ባህሩን ማድረግ በሚል ሰይጣናዊ አስተሳሰብ ህዝቡን ለማጥፋት በማቀድ 2 ሄሊኮፕተሮችና 4 ሚጎችን በማመላለስ ከ2500 በላይ ንጹሐንን ጨፍጭፈዋል ሲሉም ትዝታቸውን አጋርተውናል። የትኛው ነው የሰው የትኛው ነው የእንስሳ ብለህ የማትለይበት ሁኔታ ነው ያለው። እዚህ ስታየው ህዝቡ ምን ልበልህ ጠቅላላ ቁርጭራጭ ሆነዋል፣ ተቆራርጠዋል። ይሄ ስጋ የማን ነው፣ ይሄ ስጋ የትኛው ነው፣ ማን ነው የሞተው፣ ማን ነው ያለው ብለህ ለይተህ የማታውቅበት ሁኔታ ነው የደረሰው። ፋሽስቱ ደርግ ከከተማ የትግራይ አማካይ ሐውዜንን ከቀናት ደግሞ ዕለተ ረቡዕ የገበያ ቀንን መርጦ ጭፍጨፋ ሲያካሄድ፣ አንድም እጅግ ጭካኝነቱ ሲያመላክት፣ ሁለትም የትግራይ ህዝብ ለማጥፋት የነበረውን ቁርጠኝነት ያመላክታል። 5 ሰዓት ገደማ የጀመረው የናፓል ቦምቡ ጭፍጨፋ ህዝቡ ከከተማው እንዳይወጣ በ2 ሄሊኮፕተሮች እያስጠበቀ እስከ 12 ሰዓት እየዘለቀ ጭፍጨፋ አከናውነዋል። ግን የትግራይ ህዝብ ሊንበረከክ ይቅርና ይበልጥ ተጠናክሮ እድሜውን እንዲያጥር አደረገ እንጂ ይላሉ አቶ ኃይለ ስላሴ አብርሃም። የሚንቀሳቀሰው ትክክለኛ ዓላማ ይዞ ነው፣ ለመብቱ፣ ለነጻነቱ፣ ለዲሞክራሲ አልገዛም ባይነቱ፣ ይሄ ሁሉ ነው ጉድ የሚያመጣለት። ተመሳስሎ የሚኖር ህዝብና መንግስት የለንም። ለትክክለኛ ነገር የቆመ መንግስት ስለሆነ ይህንን አይቀበሉም። ሌላኛዋ የሐውዜን ጭፍጨፋ ሰለባ ወይዘሮ ኤልሳ ገብረ ህይወት ከሚጣለው የቦምብ ናዳ ለማምለጥ ወደ መኖሪያ ቤቷ የገቡም እናቷን ጨምሮ 31 ገበያተኞቹ ማለቃቸውን ታስታውሳለች። 12 ዓመት ነረ የ12 ዓመት ልጅ ነበርኩ። ቤታችን ከገበያው ዳር ስለነበር የሚከላከልለት መስሎት ገበያተኛው ወደ ውስጥ ገባ። ከቤቱ ውስጥ ብቻ 31 ሬሳ ወጥቷል። በደጅ የነበሩ እንስሳትም ረግፈዋል። የእንስሳቱም የሰውም ሬሳ ተደበላልቋል። ጊዜው ስለመሸ ሁሉም በቆርቆሮ እየታፈሰ ነው የተቀበረው። ቤተሰቦቻችን ብንለያቸውም ማንነታቸው ያልታወቁ በርካቶች ነበሩ። በሁለት የታሪክ ምዕራፎች ላይ ቆማ ሰይጣናዊ ድርጊቶች መወዳደር ካለባቸው ግን ትላለች ወይዘሮ ኤልሳም፣ የአሁኑ ዳግማዊ ደርግ የፋሽስት አብይ አህመድ ቡድን ከቀዳማዊ ደርግ ይበልጣል ስትል በትግራይ ከተሞች በተለይም ተጎጓ፣ አላማጣና ደደቢት ላይ የፈጸሙ ዘግናኝ ጭፍጨፋ መገለጫዎቹ እንደሆኑ ትገልጻለች። ካኡስ ይብስ ኳ ዝፈልየውልን ካብ ደርግ ማለት እዩ። ከደርግ ቢብስ እንጂ የሚለየው ነገር የለም። በተጎጓ አላማጣ ላይ የተፈጸመው ዘግናኝ ጭፍጨፋ ማሳያ ነው። የአብይ አህመድ ቡድን የባሰ ጨፍጫፊ ነው። እነዚህ አስተያየት ሰጪዎች የሐውዜን ጭፍጨፋ ሰለባዎች የሚጋሩት አንድ ጉዳይም አለ። ያለውን ከበባና ክልከላ በሰላም እንዲፈታ ይፈልጋሉ። ከአብይ አህመድ ተፈጥሯዊ ባህሪ ግን ሰላም ለማምጣት የሚፈልግ አይመስለንም የሚላሉ፣ የሆነ ሆኖ ግን የደረሰብን ጉዳት ይበቃል፣ የሰላም ሂደቱ ይፋጠን፣ ካልሆነ ግን በዚህ መልኩ ለመቀጠል መፍቀድ የለብንም ሲሉም በሐውዜን ከተማ ድሮም ዘንድሮም የተፈጸመውን ጭፍጨፋ እያብሰለሰሉም ሀሳባቸውን ገልጸዋል።